ኢትዮጵያውያን የጠቅላይ ሚኒስትር አብይን ወንና ቆራጥነት ተላብሰው ወደ ግንባር በመዝመት ኡነተኛ ኢትዮጵያዊነታቸውን ሊያስመሰክሩ ይገባል ሲሉ የጥንታዊት ኢትዮጵያ አባት አርበኞች ማህበር አባላት ተናገሩ። የኢትዮጵያን የነገ ተጽኖ ፈጣሪነት የማይፈልጉ ምራውያን ሀገራት የሚያደርጉትን ተጽኖ ባንድነታችንና ጥንካሬያችን ልናሳያቸው ይገባልን ብሏል። በለጥ ታረቀኝ አነጋግሯቸዋል። ነርሱ ከጥንት አያቶቻችን የወረሱትን የጀግንነት ታሪክ በማስቀጠል ዛሬም ድረስ ለሀገራቸው ያላቸውን ፍቅርና ሀገራዊ ስሜት ለዓለም ያስመሰከሩ ስለመሆኑ ይነገርላቸዋል። የኢትዮጵያ አባት አርበኞች ማህበር ታዲያ አባቶቹን ተልኮ ከግብ ለማድረስ በሀገሩ የመጣበትን ባንዳ ለማክሰም መላ ኢትዮጵያውያን ጥሪ ተደርጎለታል። የጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር መዝመትም ለሀገራቸው የገቡትን ቃል ኪዳን በተግባር ያረጋገጡበት የኢትዮጵያ የቁርጥ ቀን ልጅ መሆናቸውን ያሳዩበትና የኢትዮጵያውያን ወኔ ቀሰቀሰ ነው ብለዋል አባት አርበኞቹ። የሳቸው ወደ ጦር ግንባር መሄድ ጦርነቱን በአጭር ጊዜ ውስጥ ይቋጫዋል የሚል ግምት አለ። ህዝቡ ተነሳስቷል በጣም በከፍተኛ ደረጃ። ስለዚህ ይሄ ጦርነት ከጁንታው ጋር እኮ አይደለም፣ ሌላም ከበስተጀርባው ያለ ነገር አለ። ስለዚህ የሳቸው መሄድ በእውነት ለምልህ ኢትዮጵያን በእጃቸው ይዘው በደረታቸው አቅፈው ጦር ሜዳ ሄደዋል። ድል መተው ይዘው መተው ደግሞ ነጻነታችን ያስረክቡን ቃል ኪዳናቸውን አክብረዋል ነው ምለው። አሁን ጥሩ ሁኔታ ላይ ነው፣ ቀስቅሰውናል። የድል ውጤት እንደሚያመጡ ደግሞ ህዝቡን እንደምታየው ድባቡ ፊቱ ላይ ፍግግ ያለ ነው፣ የፈገገ ነው። ህዝመታቸው በእውነት ብርቅዬና ድንቅዬ ኢትዮጵያዊ ያሰኛቸዋል። ትልቅ ንቅናቄ እና ስሜቱ ይፈጥራል። ደስታም ሆነ ሀዘን የሚያምረው ሀገር ሲኖር ነውና ኢትዮጵያውያን የጠቅላይ ሚኒስትር አብይ አህመድን ወኔና ቆራጥነት ተላብሰው ወደ ግንባር በመዝመት እውነተኛ ኢትዮጵያዊነታቸውን ሊያስመሰክሩ ይገባል ነው ያሉት። ሞላው የኢትዮጵያ ህዝብ ብሔር ብሔረሰብ፣ ቋንቋ፣ ባህል ምን ሳይመክተው ጠቅላላ ወደ ጦር ግንባር ዘመቻውን እንዲደግፍ መዝመቱ ብቻ ሳይሆን ደግሞ የኋላ ደጀኑን ጓዳውን ታልጠበቀ ዋጋ የለውም። ዳር ብቻ መጠበቁ ዋጋ የለውም። እዚሁ ኋላ በብዛት አለ። አሁንም ገና ያልታረመ አለ። ትልቁ ነገር ጥበቃ፣ የኢትዮጵያ ህዝብ ጥበቃ፣ ከጓደኛው ጀምሮ እርስ በርስ መጠባበቅ አለበት። እኛ ከጎናቸው ነን። እኔ በከረማራ በምስራቅ ጦር ግንባር በ1969 ዓመተ ምህረት ተካፍያለሁ። በዛም ቆስያለሁ። ጥይት በዚህ ነው የገባ፣ በዚህ ነው የወጣ። ጦር ሜዳ ስትሄድ ራስህን አዘጋጅተህ ነው ያለው። ስለዚህ ጦር የፈታው ወሬ የፈታው ነውና በወሬ ሳንረበሽ እኛም መዝመት አለን። በደጀንነትም በስንቅ ማቅረብም በማንኛውም ሰ አንድ አገር ነች ያለችን ኢትዮጵያዊ ነን። አረንጓዴ ቢጫ ቀይ ታጅበን ከእግዚአብሔር የተሰጠን ሰንደቅ ዓላማችን ስለሆነ አሁንም ከፍ አድርገን ለመቀመጫ ለወንበር አይደለም ለስልጣን አይደለም እሳቸው ኢትዮጵያን አንድ ለማድረግና ከፍ አድርገው ህዝቡንም ደግሞ ለመለወጥ ያደረጉት ጥረት ስለሆነ እኛም ደግሞ ከጎናቸው ሆነን እንከተላቸዋለን። ቆራጥነቱን መሪያችን አሳይቶናል። ህዝቡ በነቂስ ወጥቶ በድጋፍ በደጀንነት በጦር ግንባር በመሰለፍ ስንቅ በማቅረብ ገንዘብ በማዋጣት ከፍተኛ መስዋዕትነት መክፈል አለበት። የትናንት የኢትዮጵያን ገናናነት በውል የተረዱ እንዲሁም የነገን ተጽዕኖ ፈጣሪነቷን አስበው በፍራት የሚናጡ የአሸባሪው ትነግ ሞግዚቶች አሜሪካና አንዳንድ ጨለምተኛ ሀገራት የተንኮል ክንዳቸውን አሁንም ኢትዮጵያ ላይ አላነሱም። ይሁን እንጂ ይላሉ አባት አርበኞቹም፣ ኢትዮጵያውያን በቀጥታም ሆነ በተዘዋዋሪ ባርነትን የሚፈቅድና የሚሸከም ስነ ልቦና ስለሌለን ሉዓላዊነታችንና በማንነታችን ሲመጡብን አንድ በመሆን አሸናፊነታችንን ልናሳያቸው ይገባል። አላወቁትም። የኢትዮጵያን ህዝብ መብቱ ሲነካ ሆ ብሎ እንደሚነሳ አላወቁትም። እኛ ባርነት በቃ እንመንለው። እኛ በራሳችን ያልተነካች ንጹህ ሀብት አለን። የኖረው ኖሮ ለቀን ለኋለኛ ለሚተኩ ልጆቻችን ነፃ አገሪቷን እንደ አባቶቻችን እናወጣለን እና እኛ ደግሞ እነሱን ወደኋላ የምንፈራበት ነገር የለም። ኢትዮጵያ ከጥንት ጀምራ ሲወርድ ሲዋረድ ያለ ስለሆነ የውጭ ምንም ተአምር ቢደረደር ለጊዜው ይሆናል እንጂ ኢትዮጵያን ተአምር አይገዛትም። ሀገር አፍራሹና አሸባሪው ትነግና የኩይ ተግባር አሳላጮቹን ከመከላከያ ጎን በመሆንና በመቀላቀል ላይመለስ መሸኘት አለብን የሚሉት አባት አርበኞቹም የውጭ ጣልቃ ገቦችን ደግሞ አንድነትን አጠናክሮ መመከት ወቅቱ የሚጠይቀው የዜግነት ግዴታ ነው ሲሉም ጠቁመዋል።